ሰላም ጤና ይስጥልን እጅግ የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩትዩብ ቻነላችን አዳዲስ ስፖርት የመረጃዎች ልናካፍላችሁ መተናል ለተከታዮቹ ደቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰማ አዳዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላይ ያካተናል እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከእኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስላችሁ ይሆናል ብቻ እናንተ እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንትቀዩ በአክብሮት ጋብዛለሁ ለቻነላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አጥርሱ ቪዲዮአችንን ደግሞ ላይክ እያደረጋችሁ እንድታበረታቱን የተለመደ የአክብሮት ግብዥን ወደ እናንተ አቀርብላችኋለሁ በቀጥታ ወደ መረጃዎቹ ውሰዳቸው ዛሬ የሚደረጉ ጨዋታዎችን በማስቀደም እንጀምር የተወዳጁ እንግሊዝ ፕሪምየር ሊግ የ2023 የውድድር ዓመት የመጀመሪያ ሳምንት ጨዋታ ዛሬ በሚደረግ አንድ መርሃ ግብር የሚጀመር ይሆናል ምሽት አራት ሰዓት ላይ በተርፍ ሞር በርነላይ ከማንቸስተር ሲቲ ጋር ነው ጨዋታቸውን የሚያደርጉት በስፓኒሽ ላሊጋም ዛሬ ጨዋታዎች ይደረጋሉ አልሜሪያ ከራዮ ቫይካኖ ምሽት 2 ሰዓት ከ30 እንዲሁም ምሽት 5 ሰዓት ላይ ደግሞ በራሞን ሳንቸስ ፒዋን ስቴዲየም ሲቪያ ከቫለንሲያ ጋር ጨዋታቸውን የሚያደርግ ይሆናል በፍሬንች ሊግ ዋን ምሽት አራት ሰዓት ላይ ኒስ ከሊል ጋር ጨዋታቸውን ያደርጋሉ በሳዑዲ ፕሮ ሊግ ደግሞ ምሽት ሶስት ሰዓት ላይ አልአህሊ ከአልሐዘም ጋር ጨዋታውን የሚያደርግ ይሆናል በአሜሪካ ሊግ ካፕ ደግሞ ለሊድ 9 ላይ ኢንተር ማያሚ ከቻርሎስ ጋር ዛ የሚደረጉ ጨዋታዎች ናቸው ከሀገር ውስጥ መረጃችን የዛሬን ፕሮግራማችንን እንጀምራለን በአሜሪካ የዋሊያዎቹ ጉዞ መልማዮች እይታ ውስጥ የገቡ ተጫዋቾች እና የሚለው እንመልከት የኢትዮጵያ ብሔራዊ ቡድን ወደ አሜሪካ በማቅናት የጉብኝት የወዳጅነት ጨዋታዎችን አድርጎ ከአትላንትና በስቲያ ወደ ሀገር ቤት እንዳተመለሰ ይታወሳል ይህንን ጉዞ በተመለከተም በኢትዮጵያ እግር ኳስ ፌዴሬሽን ጽህፈት ቤት መግለጫ ተሰጥቷል በዚህ መግለጫ ላይ የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ የሆኑት አቶ ባህሩ ጥላሁን በአሜሪካ ቆይታ በክለቦች መልመዎች እይታ ውስጥ የገቡ ተጫዋቾችን ይፋ አድርገባል አቶ ባህሩ በገለጻቸውም በሁለት ጨዋታዎች ላይ በርካታ መለሚያዎች ወይም ስካውቶች እንደተገኙም አመልክተው ከጉያና ብሔራዊ ቡድን ጋር በነበረው ጨዋታ አራት ተጫዋቾች በሁለተኛው የሎንዶን ዩናይትድ ጨዋታ ደግሞ ተጨማሪ ሌሎች ተጫዋቾች በ አሜሪካው ክለብ ዲሲ ዩናይትድ መልማዮች እይታ ውስጥ እንደገቡ ነው የተነገረው በዚህም መሰረት ቢኒያም በላይ አቤል ያለው ሽመልስ በቀለ ጋቶች ፓኖም ሱራፌል ዳኛቸው ረመዳን የሱፍ እና ማርከስ ቬሎዶም ጸጋይ በልዩ ክትትል ሲታዩ እንደነበር ነው የተገለጸው ከተጠቀሱ ተጫዋቾች ውስጥም ጋቶች ፓኖም እና አቤል ያለው ከዲሲ ዩናይትድ በተጨማሪ በሌላ አንድ ክለብ መልማዮችም ተፈልገው እንደነበር ገልጸው አቤል ያለው በክለቡ ቅዱስ ጊዮርጊስ ውል ስላለው ጥያቄ ወደ ክለቡ እንዲሄድ አድርገው ውል እንግዲህ የሌለው ጋቶች ፓኖም ዛው ቀርቶ እድሉን እንዲሞክር አድርገናል ሲሉ ነው ምላሻቸውን የሰጡት አቶ ባህሩ ጥላሁን ሌላኛው ጉዳይ ደግሞ የኡመድ ኡክሪ ጉዳይ ነው ከዚህ ቀደም እንደገለጽንላችሁ ኡመድ ኡክሪ ራሱን ከብሔራዊ ቡድን ለማግለል ምክንያት ስለሆነው ጉዳይ በሰፊው የሰጠነውን ማብራሪያ ማቅረባችን ይታወሳል ትናንትና ደግሞ ከአሜሪካ የተመለሰው የኢትዮጵያ ብሔራዊ ቡድን ጉዞን አስመልክቶ በተጠራው ጊዜያዊ ወይም ጋዜጣዊ መግለጫ በኡመድ ኡክሪ ዙሪያ ዋና ስራ አስፈጻሚ አቶ ባህሩ ጥላሁን ምላሽ ሰጥተዋል ዋና ስራ አስፈጻሚ የሰጡት ምላሽም ስናቀርበው ጥያቄው መሆን ያለበት ኡመድ ለምን ተመረጠ ነው ወይስ ደግሞ ለምን መሄድ አለበት የሚለው ነው አሁን ለንበት ሁኔታ ኡመድ ኡክሪ ለብሔራዊ ቡድኑ ይመጥናል ወይ የሚለው ጥያቄ ለእናንተ ልተወው ኡመድ ኡክሪ ለበርካታ ዓመታት ለብሔራዊ ቡድን ተመርጦ ያየውበት ጊዜ የለም ለመጨረሻ ጊዜ የተመረጠው የጊኒ ጨዋታ ወቅት ነው በወቅቱ በጊኒ ጨዋታ ወቅትም የተሳተፉት ወደ አሜሪካ እንዲሄዱ ፕሮሰስ እንዲደረግ አስተዳደረው ይወሰነላቸው ቡድኑ አሰልጣኝ አልባ በመሆኑ በብሔራዊ ቡድን ውስጥም ምርጫ የማን ነው የሚካሄደው ዋና ስራ አስፈጻሚ ወይስ ፕሬዚደንቱ ይህንን ለማድረግ እንቸግራለን ስለዚህም ውሳኔ የተሰጠው የጊኒው ስብስብ እንዲሄድ ነው ከተቀጠለ መሙላት ያለባቸው የፎርም ጉዳዮች እንዲከናወኑ ተደርጓል በዚህ ሂደት ውስጥ የኡመድ ፎርም ሳይሞላ ቀርቶ ባለበት ኡመድ ደውሎ ወደ ሀገር ቤት መመለሱን ነግሮኝ እኔን እየጠየቅኩት የአሜሪካ ጉዞ ፎርምም ተሞላ አልኩት ነገር የለም ሲል ነው ወዲያውኑ ፎርሙን እንዲሞላ ሆነም በተመሳሳይም የነሱ ራፌልም የሌሎቹም ተጫዋቾች ፎርም እንዲሞላ ተደርጓል የፌዴሬሽኑ ለውጭ ጉዳይ ሚኒስትር ድጋፍ እንዲያደርግልን በናክለው የመጀመሪያ ስም ዝርዝር ውስጥም ጨምሮ የአሰልጣኝ አባላትና የተወሰኑ ተጫዋቾችም ስም አልተላከም በሁለተኛው ደብዳቤ ደግሞ አሰልጣኙ ኡመድን ጨምሮ የሚሉትን ስም ዝርዝር ልከናል የኡመድ ስም በአርባ ሁለተኛ ላይ ተጽፏል እያንዳንዱ የፌዴሬሽንም ግልጽ መረጃ አለው ሲል ተናገረው በዚህም ሂደት ክፍተቱ ምንድነው ቀጠሮ በሚያዝበት ወቅትም የአሜሪካ ኤንባሲ አሰራር ይታወቃል ዑመድ በአስቸኳይ ቀጠሮ የሚያገኝበትን መንገድ እንዲያመቻች ነገር ነው ፌዴሬሽኑ ቀጠሮ የማፍጠር ስልጣን ስለሌለው ቀጠሮ አሳጥሮ እንዲገባ ተነገረው ሌሎችም በዚህ መልክ አሳጥረው ገቡ ስላሉ በዚህ መልኩ እንዲያደርግ ተናገረው በአጋጣሚ ቀጠሮ ተገኘለት በዚህ ሁኔታ ኢንስትራክተር ዳንኤል ለኛ ምን አቀረበም ዑመድ ምን ሊሰራልኝ ነው የጠራችሁት ወቅታዊ አቋሙ እኔ ይቻላል በየትኛው መንገድ ነው የተጠራው ቢልም አይ የተጠራው ቃል በተገባው መሰረት በማለት አሰልጣኙን ተጨነነዋል እንዲያውም ቪዛው ካልተሰጠኝ ዝግጅት አልገባምን ብሎ ነበር መረጃዎች እንደሚያሳዩት ከሆነ ፌዴሬሽኑ ገንዘብ ለማውጣት የራሱ አሰራር አለው ይህ አጣዳፊ ነው ክፈልና ተመላሽ ይደረግልል ተባለ በዚህ መሰረት ከፍሎ ገባ ቪዛውም ተሰጠው ያስቸኳይ ሲሆን ቢጫው ይሰጠሃል እርሱ ግን ነጩን ተቀበለ አሰልጣኙ ሌሎች ተጫዋቾችም ነጩን ነበር የተቀበሉት ነገር ግን ሄደው ቢጫውን ወስደዋል የርሱ ግን ነጭ ሆኖ የፕሮቶኮል ክፍሉ ለምን ነጭ ተቀበል ይረዝምብካል ተባለ በዚህ ሂደት ቪዛውን የሚቀበለው ሰኞ ሆነ ፌዴሬሽኑ ደግሞ እሁድ ለሄድ ትኬት ቆርጦ ጫርሷል የመጫውቻ ማሊያ ታትሟል የኡመድን ጨምሮ ይሄው ማሳየት ይቻላል 11 ቁጥር ማሊያ ተዘጋጅቶለታል ምን ብለን ነው ለናስቀረ የምንችለው ይችላል ይናገራል። ከዚህ በኋላ እኛ እዛ ላይ ደርሰን እሱ ግን ከማንም ጋር አልተገናኘም እንዳትመጣ ያለው ማካሌ ለምኛ በፕሮግራም ስልጣናችን መሰረት ጨዋታችንን አድርገን መተናል እንደውም የሌላ ወጣት ቦታ ተይዞብናል ብለን ነው የምናምነው በዚህ ምክንያት ራሴን ከብሔራዊ ቡድን አግልያለሁ የሚለው ነገር የሚቀበለው አይደለም ከዚህ ቀደም ለብሔራዊ ቡድኑ ለሰራቸው ላበረከታቸው ነገሮችም ክብራለን በአሜሪካ ጉዞ ባነሳው ነገር ግን ተጠያቂ የምንሆንበት ምንም አይነት ምክንያት የለም እርሱ ቀርቶ ሌላ እንዲሄድ የተደረገ ማግባብ የለም ለምንድን ነው በዚህ ጉዳይ የኡመድ ጉዳይ መነሻ የሆነው ሊዮኔል ሜሲ ነው እንዴ አልገባኝም ሲልምላሹን ሰጥቷል ሲጀመር ወቅታዊ አቋሙን አናቀውም እንዴ እኛን ነት አላደረገም በራስህ ቆርጠና ያለው ማንም የለም በዚህ ደረጃም ያወራው የለም ቪዛው ሰኞ ይቀበላል ማክሰኞ ይቀበላል የምናውቀው ነገር የለም ቅንነት ካለ ቆርጦ ቢመጣ አወራርዱልኝ ቢል ምን አለበት የፌዴሬሽን አናወራረድም በጉልበትን የመጣኸው የሚል ፌዴሬሽን አይደለም በአጠቃላይ ራሱ ከብሔራዊ ቡድኑ ለማግለል ፌዴሬሽኑ ምክንያት ማቅረብ ተገቢ አይደለም ሲልን ነው ባህሩ ጥላሁን መረጃቸውን የሰጡት ወደ ውጭ አገር መረጃዎቻችን የመረጃዎቻችን በቀጥታ ነው ሰራቹ አጣራ ያለ ዙር ዜናዎችን በማስቀደም እንጀምር እንግሊዛዊ ወጥቂ ሃሪ ኬን ከባየር ሚኒክ ጋር እንግዲህ ተስማምቷል አሁላይ ቶተናም ለቆ ጀርመን እንደሚገኝ ነው መረጃዎችን የሚያሳዩት የባየር ሚኒክ አሰልጣኝ ቶማስ ቱሄል ን እንግዲህ ቁጥራ እንዲላማቾ አድርገውት ነበር አሁን ላይ የእንግሊዙን ካፕቴን ማስፈረማቸውን ይፋ ለማድረግ በዝግጅት ላይ ናቸው ቸልሲ በዚህ ክረምት የብራይቶንን ሞይስካሴዱን ቀዳሚ ፊርማ አድርገውት ነበር ነገር ግን ሊቨርፑሎች ለኢኳዶራዊው አማካይ ከሰማዎቹ በልጠው ተገይኝተባል አሁን ላይ ተጫዋቹ የህክምና ምርመራ እንዲያደርግም ፍቃር ተሰጥቶታል ሃሪኬን ወደ ባየር ሚኒክ የሚያደርገው ዝውር ካጠናቀቀ በኋላ ቶትናም የ30 ዓመቱን የቸልሲዩን ቤልጀማዊ አጥቂ ሮሜሎ ሉካኩን ለማስፈረም ሀሳቡ እንዳላቸው ነው ጋዜጣ ዴሎ ስፖርት የዘግበው የ24 አመቱ ፈረንሳዊ አጥቂ ኬሊያን ኤምባፔ ለፓሪስ ሳን ደጋግሞ ተናግሯል በማንኛውም ሁኔታ ክለቡን እንደማይለቅና የኮንትራቱን የመጨረሻ ዓመትም በፓሪስ ሳን ዠርሜን ለማሳለፍ ቸልሲዎች አዲሱን የፓሪስ ሳን ዠርሜን አሰልጣ የኢልቪስ ኤንሪኬን እቅድ አካል ያልሆነውን የ30 አመቱን ጣሊያናዊ አማካይ ማርካ ቬራቲ ለማስፈረም ፍላጎቱ አላቸው ቸልሲዎች በሊድስ ና በአሜሪካዊው አማካይ ታይለር አዳምስ የ24 አመቱ ተጫዋች ኮንትራት ላይ 20 ሚሊዮን ፓውንድ የውል ማፍረሻ አቅርበዋል ኢንተር ሚላን አርሰናሎች ለፍሎሪየን ባሎገን እያስቀመጡትን ዋጋ ለማሟላት ፍቃደኛ አይደሉም የ22 አመቱ አሜሪካዊ አጥቂን ለማስፈረም ድርድሩ አሁን ላይ ተቃርጧል የናፖሊ ፕሬዝደንት ኦሬሊዮ ዲላውሬንቴስ እንደተናገሩት የ24 ዓመቱ ናይጄሪያዊ አጥቂ ቪክተር ኦስሜን ለቀጣይ ውድድር ዘመን ከሲሪዮ ሻምፒዮን ጋር እንደሚቆይን ያረጋገጡት ኤቨርተኖች የ19ዓመቱን ጣሊያናዊ አጥቂ ዊልፍሪድ ግሎንቶን በሽያጭ እንደማይሸጥና አሁን ላይ ንግዲህ 19ዓመቱን ፖርቱጋላዊ የፊት መስመር ተጫዋች ዩሲፍን ከስፖርቲንግ ሊዝበን ለማስፈራም ከጫፍ መሆናቸውን የተነገረው ዌስትሃም ዩናይትዶች የ30 አመቱን ተጫዋች ከማንቸስተር ዩናይትድ ጋር ተስማምተዋል 30 ሚሊዮን ፓውንድ ክፍያንም መስማማታቸውን የተነገረው ሀሪ ማጓያር በመቀጠልም የመዶሻዎቹ ተጫዋች እንደሚሆን ተረጋግጧል ማንቸስተር ሲቲ የ25 ዓመቱን ብራዚላዊ አጥቂ ሉካስ ፓኳታን ለማስፈረም ከዌስትሃም ዩናይትድ 80 ሚሊየን ፓውንድ መክፈል እንዳለባቸው ተነግሯቸዋል ሪያል ማድሪድ ማንቸስተር ዩናይትድን ከለቀቀ በኋላ ነፃ ወኪል የሆነውን የ32 ዓመቱን ስፔናዊ ጠባቂ ዳቪድ ዶክ ያንለማስፈረምም ፍላጎቱ አላቸው ባየርሚኒክ የ28 ዓመቱን ስፔናዊ ጠባቂ ኬፓ አሪዛባላጋን ከቸልሲ ለማስፈረም ጥያቄ አቀርበዋል ይህም በውሰት የመግዛት አመራጭም አለውን የተባለው ማንቸስተር ሲቲ የ21 አመቱን የስታድ ደ እና ና የፊት መስምር አጥቂ ጄሬሚ ዶኮን አልአክሊን የተቀላቀለውን የ32 አመቱን አልጄሪያዊ የክንፍ መስምር ተጫዋች ሪያድ መሄረዘን እንዲተካላቸው ለማስፈረም ፍላጎቱ እንዳላቸው ነው መረጃዎች ያሳዩት ኤዲሶን አልቫሬስ አያክስን ለቆ ዌስትሃም ዩናይትድን በ38 ሚሊዮን ዩሮ ተቀላቅሏል ይህም በከተጫዋቾም ጋር 41 ሚሊዮን ይሮ ሊደርስ ይችላል ነው የተባለ የሚገኘው ውስታድ ደሬምስ የአያክሱን ሞ ዳርሚን በአቋሚ ዝውውርም ለማስፈረም ፍላጎት እንዳላቸው እየተነገረ ነው ዳኒ ዘካሪያ ከዩቬንቱስ ወደ ሞናኮ የሚቀላቀለው በ20 ሚሊዮን ዩሮ ና በክለቦቹ መካከል ወሳኝ የሆነ ሽያጭ ስምምነት ማፍረሻም እየተደረገ እንደሆነ ነው መረጃዎች ያሳዩት የአስተንቪላው አሮን ራምዚ በርነሌ ለመቀላቀል ተቃርቧል የ14 ሚሊዮን ፓውንድ እንዲሁም ደግሞ ኦንስ የሚሆን ስምምነትም ተዘጋጅቶለታል የተባለው ኔይማር ጁኒየር እና ፓሪስ ሳን ጀርሜን በዚህ ክረምት ለመለየት የተሻለውን መፍትሄ ለማግኘት እየሰሩ ነው ተጫዋቹ ከአልሂላል ና ከሜጀር ሊክ ሶከር ክለቦችም የቀረቡለት ለት ሀሳቦች አሉ ባርሴሎናም የቀረመው ተጫዋቹን ለመመለስም መሞከር አለመቻሉ መወሰን አለባቸው ኦዝማን ደምቤሌ እዳ አዲስ የፓሪስ ሰንጀርሜን ተጫዋች የህክምና ምርመሪውን አጠናቋል በሳምንቱ መጨረሻም ይፋ ይደረጋል ተብሎ ነው እየታሰበ የሚገኘው ቤንጃሚን ፓቫር በዚህ ክረምት ባየር ባየርሚኒክን ለመልቀቅም ከፍት ነው ይናም የማንቸስተር ኖትር ዝውርን ይፈልገባል የዩናይትዱ ሥራ አስኪያጅ ኤሪክ ቴንሃግን በቅርቡ በቤንጃሚን ፓቫር ና በዣንክሌር ቶዲቦ መካከል አንዳቸውን ይመርጣሉ ተብሎ ነው እየታሰበ የሚገኘው ሊቨርፑል ለሞይስ ይፋዊ ጨረታ ጥያቄውን እንግዲህ ዛሬ ማለዳ ላይ ያቀረበ ሲሆን ብራይተን ሊቀበል ነው ቅናሹ እንግዲህ 110 የሚጠጋ እንደሆነ ነው እየተገለጸ የሚገኘው የተጫዋች አሁን ላይ የህክምና ምርመራውን ለማድረግም አንፊልድ እንደሚገኝ ነው መረጃዎች እያሳዩ የሚገኙት ሲያጎ አልካንታራ ለማዘዋወር ከአልአህሊ አህሊ ጋር እየተነጋገሩ አይደለም ተጫዋቹ እንግዲህ በዚህ ሲዝን ሙሉ በሙሉ ትኩረቱ ሊቨርፑል ላይ እንደሆነ መረጃዎች ያሳያሉ ሉካስ ፓኳታ በ7 ሚሊየን ፓንድ የመጀመሪያ የቃል ጥያቄያቸው ውድቅ ከተደረገባቸው በኋላ ማንቸስተር ሲቲዎች ተጫዋቹ ግን ሲቲን መቀላቀል ፍላጎቱ እንደሆነ በተደጋጋሚ እየተናገረ ነው ፍሬድ በ15 ሚሊዮን ሮ የዘውጉድ ሂሳብ ላይ ከስምምነቱ ላይ ከደረሰ በኋላ ማንቸስተር ነትድ ለቀው ፌነር ባቼን ሊቀላቀል ነው ተጫዋቹ ከቱርኩ ክለብ ጋርም በግሉል ተስማማ ሲሆን በቅርቡ ለህክምና ጉዞ ያደርጋል ተብሏል ይህፍሬድ ስምምነቱ ከጠናቀቀ በኋላ ረስመስ ሆይሉንድ የማንቸስተርነት አዲሱ 17 ቁጥር ተጫዋች ይሆናአል ተብሏል የኬሊያን ኤምባፔ እና የፓሪስ ሰን ሁኔታ ዝውውር እንግዲህ እስካሁን አልታወቀም የፈረንሳይ እግር ኳስ ባለሙያዎች እንደሚናገሩት ከሆነ ኦዝማን ዴምቤል አሁን ላይ እንደ አዲስ ተጫዋች መቀላቀሉን ተከትሎ ምናልባት ይህ ተጫዋች ይለቃል ተብሎ ነው እየታሰበ የሚገኘው ነገር ግን አሁንም ድረስ እንግዲህ ኬሊያን ኤምባፔ በፓሪስ ይህንን አንድ አመት ማጠናቀቅ ይፈልጋል ፓሪስ ሰን ጀርሜኖች ደግሞ ተጫዋቹን በቀጣዩ የወረዳ አመት በነፃ ማጣት ስለማይፈልጉ አሁኑኑ ሊለቁት ፍላጎቱ አላቸው አራማዎች ተጫዋች ለማዘዋወር ከሊያንድሮ ፓሬዴስ ጋር ግንኙነት መፍጠራቸው እየተነገረ ይገኛል ነገር ግን ሰራይ አማካዩን ለማስፈረም ከፓሪስ ሳን ጋር ስምምነት ላይ ለመድረስ ተቀርቧል ስድስት ሚሊዮን ዩሮ ከፍያ ገን ከተጫዋቹ ጋር እስካሁን እንግዲህ ምንም ስምምነት የለም ንግግሮችን በመከየር ላይ እንደሆኑ ነው መረጃዎች የሚያሳዩት አስተንቪላዎች የማንቸስተር ዩናይትድን አጥቂ ለማግኘት አሁንም ጥረቶችን እያደረጉ ይገኛሉ። አስተንቪላ የ የጀደም ሳንቾን የማንቸስተር ዩናይትድ ሁኔታ ከሚከታተሉ ጥቂት ክለቦች አንደኛው ነው። ቀስታኖቹ ከቦሪሲያ ዶርትሙንድ የተቀላቀለው ከሁለት አመታት በፊት ብቻ ቢሆንም እንግሊዛዊ የክንፍ መስመር ተጫዋች ወደፊት ጣፋንታውም እርግጠኛ ያልሆነበት ሲሆን በቀጣዩ ወርም ደግሞ የዝውውር ማብቂያው ጊዜ በፊት የቀስታኖቹ ሊለቅ ይችላል ይህንን የመሰለ ከፍተኛ እንቅስቃሴ ያስገኘለት ፎርምንም እንግዲህ አሁን ላይ ከኦልትራፎርድ ማሳየት አልቻለም ይህ ተጫዋች በኦልትራፎርድ የሚጠበቀውን ያክል መሆን አልቻለም አሁን ላይ እንግዲህ በተለያዩ እንግሊዝ ክለቦች በተለይ መጀመሪያ ላይ መስኮቱ ጊዜ ከቶትናም ጋር ስሙ ሲያዝ ነበር አሁን ላይ ደግሞ ከአስተን ቪላ ጋር ስሙ እየተያዘ ይገኛል በኤሪክቴናክ ተደጋጋሚ እንግዲህ እድሎችን እየተሰጠ የሚገኘው ይህ ተጫዋች እንግሊዛዊው ጄደን ሳንቾ በማንቸስተር ዩናይትድ ቤት ብቃቱን በትክክል ማሳየት አልቻለም እናም ኤሪክቴናግ አሁን ላይ የዚህ ተጫዋች ሁኔታን እንግዲህ ሊወስኑ እንደሚችሉ መረጃዎች እያሳዩ ነው ማንቸስተር ዩናይትድ አንቶኒ ማርሲያልን ከመጪው ወር የዝውውር ማብቂያ ጊዜ በፊት እንዲለቅ ይፈቅድለታል። ኤሪክ ቴናግ አሁን ላይ እንግዲህ በቋሚ 11 ውስጥ ሊገባ የማይችለው ተጫዋች እንደሆነ ያምናሉ። የ27 አመቱ አንቶኒ ማርሲያል አሁን ላይ ሆላንዳዊ አሰልጣኝ ኦሌ ጎነር ሶልሸርን ከተኩ በኋላ ጥቂት ጊዜዎችን የመሰለ ፍደል አግኝቶ ነበር ነገር ግን አሁን ላይ ይህ እድል የሚሰጠው አይመስልም ተጫዋቹ በተደጋጋሚ ጉዳት ምክንያት ማንቸስተር ዩናይትድን በሚገባው ልክ ማገልገል አልቻለም አሁን ላይ ደግሞ ማንቸስተር ዩናይትድ ከአታላንታ ዴንማርካዊው ራስመስ ሆይሎንደን ማስፈረም ችለዋል በ70 ፓውንድ ይህንን ተከትሎ በዚህ ቦታ ላይ ቋሚ ተሰላፊ ሆናል ተብሎ የሚጠበቀው ይህ ተጫዋች ነው ፈረንሳዊ ወጥቂ በበኩሉ ጥሩ ቅናሽ የሚቀርብላቸው ከሆነ አዲስ ፈተና ለመጋፈጥ ፍላጎቱ እንዳለም እየተነገረ ነው ኖራ ዚሮዎቹ የአርሰናልን ፍሎሪያን ባሎገነን በክረምቱ ዋነኛ ኢላማቸው አድርገውታል ነገር ግን መድፈኞቹ በግምገማቸው አጥብቀው በመያዝ የሴሪ ቡድን አማራጮችን እንግዲህ ለመዘርዘር ተገዷል ከፋይናንሻል ጉዳዮች ጋር በተያዘ በሚመስል መልኩ ኢንተር ሚላኖች ከባሎገን ጋር እንግዲህ ያለውን ጉዳይ በመተው አሁን ላይ ማርሻልን ለማሽፈረምም እንቅስቃሴዎችን እንደሚያደርጉ ይጠበቃል ፈረንሳዊው በአመት 13 ሚሊየን ፓውንድ ገቢን ያገኛል የጣሊያኑ ክለብ ግን ይህንን ዋጋ ላይከፍል ይችላል እየተባለም ይገኛል የተባለው ማንቸስተር ዩናይትድ ፍሬድን ለፌነርባች ሊሸጡ ተዘጋጅተዋል የዘውር ኤክስፐርት የሆነው ፋብሪዚዮ ሮማኖ እንዳለው ከሆነ ለብራዚላዊ አማካይ አሁን ላይ ቀይ በብራት በርቶለታል ዳቪድ እና ፌል ጆንሰን ጨምሮ በርካታ የመጀመሪያ ቡድን ተጫዋቾች መልቀቅን ተከትሎ የፕሪሚየር ሊግ ውሃያል ክለብ የለቀቀው የቅርብ ጊዜ ተጫዋች የሆነው ፍሬድ በመጀመሪያ በቀድሞው አለቃ ሆዜ ሞሪኒዮ ነበር የፈረመው አሁን ላይ እንግዲህ ከቱርክ በውጡ መረጃዎች እንደሚያሳዩት ከሆነም ይህ ተጫዋች ከፌነርባቼ ጋር መስማማቱ ይፋ ሁኗል ብራዚላዊው በማንቸስተር ዩናይትድ ባሳለፍበት ጊዜም ደስተኛ እንደሆነ የተናገረው የ30 ዓመቱ የመሀል ሜዳ ተጫዋችን በቀጣይ ወደ ቱርኩ ክለብ እንደሚያመራ ተነግረዋል በ2018 ነበር ከሻካታር ዶኔስክ ወደ ማንቸስተር ዩናይትድ የተዘዋወረው ብራዚል ብሔራዊ ቡድን ለ ሁለት ጊዜ ወክሎ መጫወት ችሏል ፍሬድ በአጠቃላይ በውድድሮች ደግሞ 213 ጨዋታዎችን አድርጎ 33 ጎሎችን ማስቆጠር የቻለም ተጫዋች እንደሆነ የሚታወስ ጉዳይ ነው ሃሪኬን ባየርሚኒክን ለአራት ዓመታት በሚቆይ ኮንትራት ለመቀላቀል ወስኗል 120 ሚሊየን ዩሮም እንደተስማሙ ነው የተነገረም ከሰሜን ለንደኑ ልብ ጋር ከብዙ ዓመታት ቆይታ በኋላ ሃሪኬን ቶትናምን ለመልቀቅ ወስኗል እናም ከቡንደስሊጋው ሻምፒየን ባየርሚኒክ ጋር የአራት ዓመታት ኮንትራትም ፈራረም ነው ቶትናም ባየርን ያቀረበላቸውን መቶ ሚሊዮን ሮ የተቀበለ ሲሆን በ20 ሚሊዮን ዩሮ እና አድ ኦንስ ደግሞ አጥቂው የፕሪምየር ሊጉን ክለብ ለመልቀቅ ዝግጁ እንደሆነ መረጃዎች አሳይተባል ሃሪኬን ባየር በአራት ዓመታት ኮንትራት ለመቀላቀል ና እንግሊዛዊ ኮኮብ ደግሞ ዛሬ ወደ ጀርመን ለህክምና ማምራቱን የተነገረው ኬን ሙሉክ ህይወቱን በክለቡ ያሳለፈው የክለቡ ታሪካዊ ተጫዋችም እንደሆነ ይታወቃል ለቶትናምን በርካታ ጎሎችን በማስቆጠር የክለቡ የምንጊዜም ከፍተኛ ግብ አስቆጣሪ ነው የ30 አመቱ ተጫዋች በቶትናም ትስፐርስ ምንም ነገር እንግዲህ ዋንጫ አሸንፎ ያውቅም ነገር ግን አሁን ላይ ዋንጫ ለማሸነፍ ጊዜው እንደሆነ ነው መረጃዎች የሚያሳዩ የሚገኙት አጥቄው ለቶትናም 435 ጊዜ ተጫውቶ 280 ጎሎችን ሲያስቆጠር 64 አሲስቶችን ደግሞ ማድረግ የቻለ ተጫዋች ነው ኬን አሁን ላይ በጀርመን አዲስ ምዕራፍን ጀምረዋል እሱ ፊርማውን እንግዲህ ባየር ሚኒክ በዚህ ሲዘን የቻምፒየንስ ሊግ ዋንጫን ከሚያነሱ ተወዳጆቹ አንዱ ያደርገዋል ማለት ነው አስታን ቪላ የ24 ዓመቱን ተጫዋች በዚህ ክረምት ለማስፈረም ጥያቄ አቅርበዋል አስታን ቪላዎች ጣሊያናዊ ዩና ኒኮሎ ለማስፈረም ፍላጎት አሳይተዋል እንደ ቱርካዊው ጋዜጠኛ ያጊዝ መረጃ ከሆነ የፕሪምየር ሊጉ ቡድን ተጫዋቹን ለማስፈረም ከ30 ሚሊዮን ዩሮ በላይ ቅናሽ ማቅረቡን የተነገረው የ24 አመቱ የአጥቂ አማካዩ ጋላትሳሪን የተቀላቀለው በዚህ ዓመት በየካቲት ወር ሲሆን ለዌስት ሚትላንድንስ ክለቡ ጠቃሚ ግዢ ሊሆን እንደሚችል መረጃዎች አለው ባለፈው ድር ዘመን አስተን ለኦሌ ዋትኪንስ ላይ ከመጠነ በላይ ጠገኘ የነበረ ሲሆን የ27 አመቱን መጥቂ ከቡድን አጋሮች የበለጠ እርዳታና ድጋፍ እንደሚያስፈልገው አሁን ላይ ግልጽ ነው እንደ ዛኒዮሎ ያለ ተጫዋች ደግሞ መፈረሙ በመጨረሻው ሶስተኛው ላይ ፈጠራን ይጨምርላቸዋል ተብሎ ተጠብቋል ለኦሌ ዋትኪንስም የጎል ለመፍጠር ትልቅ አስተካካይ ይሆናልቸዋል ተብሎ ተነግሯል የቱርኩ ክለብ በዚህ በጋ ወቅት እንግዲህ የእሱን ጉዞ ለማቀደም ታዘጋጅተው እንደሆነ መተት ያለበት ጉዳይ ነው ዛኒዮሎ ከዚህ ቀደም ወደ ፕሪምየር ሊግ እንዳይዘዋወር ተደርጓል አስተን የመቀላቀል ደም ለተጫዋቹ አጓጊ ሊሆን እንደሚችል የተነገረው አስተን ቪላዎች በሚቀጥለው የወርድር ዘመን በአውሮፓ ይወዳደራሉ እናም እንደ ኡናይ ኤምሪ ያሉ ደግሞ ከፍተኛ ደረጃ ያለው አሰልጣኝ ነው የሚያሰለጥኑት ወደ ዌስት ሚትላንዱስ ክለብ እንግዲህ መዘዋወሩ ለጣሊያኑ ተጫዋችም ትልቅ እድገት እንደሚሆንለት ይታሰባል አስተንቪላ በዝውር ገበያው ላይም በጣም አስደናቂ ሲሆኑ እንደ ፓውቶሬስ ዩሪ ተለማንሰን ና ሙሳ ዲያቢያሊ ተጫዋቾችንም ችል ይችላል እንደ ዛኒዮሎ ያሉ ደግሞ የፈጠራ ማካዮችን ማስፈረም የበለጠ እንዲሻሻሉና በሚቀጥለው የድድር ዘመንም ትልቅ ቡድን ይዘው እንዲቀርቡ ሊያደርጋቸው እንደምችል እየተገመተ ነው ሊቨርፑሎች የብራይተን ን ሆቫል ቤኑን አማካይ ለማስፈረም ወይስ ካይሴዶ ለማስፈረም ከቸልሲ በልጠው ተገኝተዋል የአትሌቲክስ ዘገባ እንደሚያመለክተው ከሆነ ሊቨርፑል አሁን ላይ ተጫዋቹን በ110 ሚሊየን ፓውንድ ለማስፈረም ከብራይተን ጋር ከስምምነት ደርሰዋል ቸልሲዎች የ1ን አመቱን ተጫዋች ለማስፈረም ፍላጎት ነበራቸው እናም እስከ 100 ሚሊየን ፓንድ ለትም ነበር ሆኖም ብራይተን ግን ከፍተኛውን ተጫራች ለመሸጥ ወስነዋል ሊቨርፑሎች በተጫዋቹ የግል ጉዳይ ላይ ገና አልተስማሙም እና አርብ ለሚደረገው የተጫዋቹ የህክምና ምርመራ ፎርማሊቲዎች ማስተካከል ይችሉ እንደሆነ የሚታይ ጉዳይ ነው ይበንድ እንዳለ ሊቨርፑሎች ፋቢኒዮን ከተሰናበቱ በኋላ ጥራት ያለው የተከላካይ አማካይ ማምጣት ነበረባቸው ብራዚላዊው በዚህ ክረምት መጀመሪያ ወደ ሳዑዲ አረቢያ ማምራት የሚታወስ ነው ሊቨርፑል በዚህ ክረምት መሀል ሜዳቸውን እንግዲ ለመገንባት ጥረት እያደረጉ ይገኛሉ አሌክሲ ማካሊስተር ዶሚኒክ ሶቦዝ ላይ አሁን ላይ ደግሞ ሞይስ ካይሴዶን ማስፈረማቸው በእጅጉ ሊያሻሽላቸውም ይችላል ተብሎ ነው እየተጠበቀ የሚገኘው ካይሴዶ ራሱን በሊግ ውስጥ ካሉት ምርጥ የተከላከያ አማካዮች አንድ ሆኖ አሳይቷል ገና ይህ አንድ አመት ተጫዋች ነው እንደ የርገን ክሎብ ካሉ ደግሞ ትልቅ አሰልጣኝ ጋር አብሮ መስራቱ ተጫዋቹ እንዲሻሻል አቅምም ይፈጥርለታል ተብሏል የኢኳዶር ኢንተርናሽናሉ ዓለም አቀፍ ተጫዋችም ትልቅ ተጫዋችና ትልቅ ባህሪያት ያሉት ተጫዋች እንደሆነ በተደጋጋሚ ማስመስከር የቻለ ተጫዋች ነው የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት የመረጃዎቻችን እነዚህ ይመስላሉ ስላደመጣችሁን ስለተከታተላችሁን ስለምጽፉልንም ከልብ አድርገን እናመሰግናለን በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል በነገው ፕሮግራማችን ዳግም እንገናኛለን ወዳችኋለሁ መልካም ምሽት እንዲሆንላችሁን በአክብሮት ተመኘው